ሕይወትህን የምትለውጥባቸው ስልሳ መንገዶች ከሊንዳ ፊልድ ሕይወትህን የምትቀይርባቸው ስልሳ ነጥቦችን አስታውስ ሕይወት ልብስ መለካት አይደለም ሕይወትህን መኖር አለብህ ከኖርክ በሙሉ አቅምህ መሆን አለብህ በእያንዳንዷ ሰከንድ መርካትም አለብ ሁልጊዜ በጥርጣሬና በጥላቻ ስለ ምንታጠር ሙሉ ሕይወትን አንኖርም አፍራሽ ሐሳቦች ልምድ ይሆኑናል እስቲ ለመሞት የቀረኝ አራት ሳምንት ብቻ ነው ብለህ አስብ ምን ታደርጋለህ ማለት የምትፈልጋቸው ነገሮች አሉ ምንድነው ያጣው ሁሉንም ዛሬ አድንቅ ከልብ ከሰዎች ተገናኝ አንዳንዴ ከሰዎች ጋር በጎ መነጋገር ይቸግራል አይደል አዎ ይቸግራል አፍራሽ መንፈስ ካላቸው ሰዎች ራሳችንን የምንከላከልበት ዘዴ አለ ሰዎች ጋር ከልባችሁ ሂዱ እናም ያንን መጥፎ ስሜት ትገሉታላችሁ ከደረጃት ከደረታችሁ መሃል አንድ ትልቅ ውብ የሆነ አበባ እንዳለ አስቡ ሌሎችንም ሰዎች ስትገናኙ ይህንኑ አስቡ ከደረታቸው መሃል ውብ አበባ እንዳለ አስቡ ከእነዚህ ሰዎች ጋር የግንኙነት ችግር ሲኖር ታዲያ ከዚህ ከደረታቸው መሃል ካለ አበባ ጋር ለመገናኘት ሞክሩ ይህን ስታደርጉ ሰዎች ሞቅ ያለ መልስ ሊሰጧችሁ ታገኟቸዋላችሁ ከልባችሁ ከሰዎች ጋር ተገናኙ እስቲ አንዱን ቀን የትልቅ አበባ ቀን እንዲሆን ወስኑና ከሰዎች ጋር ከልባችሁ ተገናኙ ልዩነቱን ታገኙታላችሁ ዘጠኙን ዋና ነጥቦች ወቅ አንደኛ አይሆንም አልችልም ማለትን ተጠያቂ ከመሆን ያድናልና ሁለተኛ መጥፎ ጊዜ ስለሚያልፍ ሁሉም ነገር ይለወጣል ሦስተኛ እምቢን እንደ መጨረሻ መልስ አለመውሰድ አራተኛ ጽናት የራስ ዋጋ አለው አምስተኛ ፈገግታን ቀንህን ያበራልሃል ስድስተኛ ህልሜ እውን ይሆናል የሚል እምነት ሰባት የምትፈልገውን በግልጽ ማስቀመጥ ሕይወት ትደምቃለችና ስምንት ይቅርታን የደስታ ምሶሶ ነውና ወቀሳን በፈገግታ መቀበልና ማመስገን ልመድ ዘጠኝ የተሻለ ጠብቅናም ይሆንልሃል አሸናፊ ይሁን ምንድን የምትፈልገው የምትፈልገውን ራስ ማግኘት እንደምትችል ታምናለህ ወይስ ከዳር ቆመ ሌሎች ሲሳካላቸው እያየ ራስህን እንደ ደካማ ትቆጥራለህ ሌሎቹን እያየ የምትቀናበትን ነገር ወቅ ይህ የቅናት ስሜት ለበጎነት ብትጠቀምበት የምትፈልገውን ነገር ለማግኘት በቂ ጉልበት ይሆናል የግንኙነት መረብን ዘርጋ ወደ መድረኩ ውጣና ከሰዎች ተገናኝ ሊረዱ የሚችሉ ሰዎች ፈልግ ታይ ተዋወቅ አይና አፋራት ትሁን ድርቅ አትበል መለወጥ ካለብህ እቅድህ ለውጥ በግብህ ላይ አተኩር እያንዳንዷ ደቂቃ እኔ አሸናፊ ነኝ በል ወጣት ሆነህ ቆይ ስናረጅ አእምሯችን ይደክማል ብለህ ታስባለህ ጥናቶች ግን እንዲህ አይሉ ከ እስከ ሰባ ዓመት ዕድሜ ያላቸው ሰዎች የአእምሯቸው አቅም አንድ ፐርሰንት እንደሚጨምር ሰማንያ ሲደርሱ ሁለት ፐርሰንት እንደሚጨምር ያሳያሉ በቅርቡ በተደረገ የሥነ ልቦና ጥናት እነዚህ ወጣት ሆነው የሚቆዩ ሰዎች ወጣት የሚመስሉ ስሜቱ የሚሰማቸው የዕድሜያቸው ከዕድሜያቸው በጣም ዝቅ ብለው ድርጊቶችን የሚፈጽሙቱ ናቸው ይህን የወጣትነት ስሜት ለአእምሮቸው የሚመግቡት ራሳቸው ናቸው ወጣት ሆነው የሚቆዩት ለራሳቸው ያስባሉ ራሳቸውን በፍጹም አይተቹም ጡረታ ከወጡ በኋላ ይሰራሉ ራሳቸው አስማምተው ይኖራሉ ለደስታ ለጨዋታ አእምሮቸው ክፍት ነው ወጣት ሆናችሁ ቆዩ አካባቢህን አሻሽል አካባቢያችን ለስሜታችን ወሳኝ ነው ስሜታችንን ለማነሳሳት ወይንም መንፈሳችንን ለማድከም ይችላል ቤትህ ለብቻ የተነጠለና ጸጥተኛ ነው ወደ ቤት ስትገባ ደስተኛና የተዝናናህነ ወይስ ገና ያላለቁ ሥራዎች ይጠብቁሃል በአካባቢ ጥሩ የሆኑ ስሜቶችን ፍጠር በቤት ውስጥ የማያስፈልጉ የተመሰቃቀሉ ነገሮችን አጽዳ አእምሮን በዛው ልክ የመጨናነቅ ስሜቱ ይቀንሳል ከቤትህ አበቦችን አስቀምጥ አበቦች ጊዜ መንፈስን የመለወጥ ታላቅ ኃይል አላቸው ማታ ማታ አንዳንዴ ሻማዎችን ለኩስ መንፈስህን ያለሰልሱልሃል በቻልክ ጊዜ ትኩስ አበቦችን ወደ ቤተ አምጣ ግንኙነት ሁልጊዜ ሞቅ ያለ ይሁን ልብ ያቆም የነበረው የፍቅር ግንኙነት ወደ ረዥም ጊዜ ግንኙነት ሲለወጥ ይረግባል ጭቅጭቁ ወጪው የሚቀረው ልማድ ሁሉም ፍቅርን ሊያቀዘቅዙት ይችላሉ በጣም መቀራረብ ማለት ደስ የማይለውንም ክፍል ጨምሮ እርስ በርስ መተዋወቅ ማለት ነው ስታቋርጡ ምን እንደተሰማችሁ ችግራችሁን ውጣ ውረዳችሁን ስሜታችሁን ሁሉ ተናገሩ ስሜትን መጋራትና በጣም መቀራረብ የወሲብ ፍላጎትን ይፈጥራል በወሲብ አለመጣጣም በአብዛኛው ከፍቅር ማነስ እንጂ የወሲብ ቴክኒክ ካለማወቅ አይደለም እርስ በርሳችሁ ጥልቅ ስሜቶቻችሁን ተጋሩ እናም ከዛ የሚፈጠረው ሙቀት ይሰማችሁ ደስተኛ ሆኖ ተዝናኑ ዐይኖቻችሁን ዝጉ ትንፋሻችሁን ቀንሱት በዝግታ ከመቶ ወደ ኋላ መቁጠር ጀምሩ በሐሳባችሁ በሚያምር ነጭ ደረጃ ላይ እንደምትረማመዱ እያሰባችሁ ደረጃውን በምትወርዱበት ጊዜ አንድ ሰው ሊቀበላችሁ ሲወጣ ታዩታላችሁ ያ ሰው እናንተ ራሳችሁ ናችሁ ስትገናኙ ደስተኛው እናንተ ውስጥ ያለው ከፍተኛ የሆነ ኃይል ይሰማችኋል በዚህ ስሜት ውስጥ ያለውን እናንተነታችሁን ተመልከቱት በጎውን ነገርም ውሰዱ ደስተኛውን እናንተን እቀፉና አንድነት ውህደት ይሰማችሁ ደስ የሚል ስሜት እየተሰማችሁ አንድ ደረጃን ውጡ ሕይወትን ማራኪ አድርጓት የራሳችንን ሕይወት የምንገነባው ራሳችን ነን የምንገነባት ሕይወትም በራሳችን ምስል ላይ ጥገኛ ናት ራስን እንዴት ታያለ ነው ጥያቄው ይህ በሕይወት ላይ ያለው ተጽዕኖ እንዴት ያለ ነው ራስን ወቃሽ አስተሳሰቦች ዝቅተኛ የሆነ የራስ ግምትን ይፈጥራሉ ስለ ራስ ያለን ሐሳብ በማሻሻል ጠንካራና ተስፋ ያለው ሰው ከዚህ ቀጥሎ ያሉትን አባባሎች ተግባራዊ ለማድረግ ሞክር እኔ ጠንካራና ሀያል ነኝ ጎበዝና ተሰጦ ያለኝ ነኝ መልኬ ውብ ነው ራሴን የማደርገው ነገር ሁሉ ስኬት ነው እነዚህ እይታዎች በተቻለ መጠን ብሩህና ግልጽ ለማድረግ ሞክር የጠበቅከውን ትሆናለ መጠንና ቅጽበት ጥናቶች የሚያመነቱ ሰዎች ከጽኑ ሰዎች የበለጠ የስሜት ውጥረት እንደሚያጠቃቸው ያረጋግጣሉ ደጋግመ ቸል የምትለውን አንድ ሥራ አስታውስ ሁላችንም ብንሆን አንድ ነገር ብልጭ ይልልናል ስለ እሱ በማሰብ ምን ያህል ኃይልን ታባክናለህ ነው ጥያቄውም ጥፋተኝነት ይሰማል ቸል በማለት ምን ስሜት ይሰማሃል ማመንታት ይህን ሁሉ ህመም ሊያስከትልብህ ይገባል ልታደርጋቸው የምትፈልጋቸው ነገሮች ዝርዝርን አስቀምጥ መጠናቸውን ወስን አሁን ልታደርገው የምትፈልገው አንድ ነገርን ምረጥ አሁን ምን ይሰማሃል በየቀኑ እውነት ተናገር ታማኝ ሰው ስለመሆን አለመሆን በተጠየቅ ቁጥር አብዛኛውን ጊዜ አዎን ነኝ ትላለህ ግን እንደገና አስብ ዛሬስ ዛሬን ውሰድ በእርግጠኝነት ምን ያህል ታማኝ ሆኜ ይሆን ብለ ራስህን ጠይቅ ጓደኛ እንዴት ነ ብሎ ሲጠይቅ በእርግጥ ደና ደና እንደሆንክ ነው የምትነግረው ተቆጥተ ቁጣህን ሳትገልጸው ቀርተሃል ወይ ነው ጥያቄው እውነቱን ለቀኑ ንገር እውነት ሌላውን በጣም ይጎደዋል ብለ ካሰብክ እና የጸጉር አቆራረጥህን እጠለዋለው ቀይረው ማለት ከፈለግ ለሰውየው አትናገር ለራስህ ያዘው ግን እየዋሸ እንደሆነ ወቅ እውነቱን ለራስህ ንገር ምናልባት ያኔ ለሌሎች ሊነገሩ የሚገባቸውን እውነቶች ታገኛለህ ያንን ንገራቸው ራስህን ሁን አዲስ ጓደኛ ጋር ቀጠሮ ይኖራል። የሥራ ቃለ መጠየቅ ሊኖርህ ይችላል ጥሩ ሆነ ልትታይበት ወደምትፈልገው ፓርቲ ለመሄድ እየተዘጋጀ ይሆናል በዚህ ጊዜ የአድሬናሊን ኢንዛይም ከፍ ስለሚል ቁጡ ቁጣ የታ የተጨነቀ ሆነህ ልትታይ ትችላለህ ረዥም ጥልቅ ጥንፋሽን ተንፈስ ራስህን ሁን ሰዎች ያለ አቅም ስትንጠራራና ያልሆንከውን ለመሆን ስትሞክር ያውቁብሃል ሰዎችን ለመማረግ የሚያስችልህ ዋናው መንገድ ራስህን ስትሆን ብቻ ነው ሌላው ወስን በመወሰር ረገድ የተሳካልህነ ጥያቄ ነው አዎ አይደለሁም አላውቀሁም በል ለውሳኔ ብቁ አይደለውም ብለ በምታስብበት ጊዜ ብያኔህን ማመን ይቸግረሃል ጥሩ ሐሳብ ይሆን ሊሆን ይችላል ላይሆንም ይችላል እነዚህን ሦስት እርምጃዎች ብትከተል መንገዱን ታገኛል። ሊሆንልህ የምትፈልገውን ነገር ወስን ምን እንደምትፈልግ ራስህን ጠይቅ መልስህን አስፍር አውንታዊ የሆነ ፍላጎት መግለጫ ለውሳኔ እምነት ጠቃሚ ክፍል ነው ውጤትህ እውነተኛ እንዲሆን ምን አይነት የባሕሪ ለውጥ እንደምታመጣም ወስን ተግብር በፍጹም አታመንታ ሌላው ወደ ብሩ መጪ ቀን ተመልከት አንድ ነገር ማድረግ እንዳልነበረብህ ራስ ወስነ ካደረክ በኋላ በድርጊቱ ተጸጽተ ታውቃለህ ከዚህ በፊት ስላደረግከው ነገር ሌሊቱን ሙሉ ተጸጽተ ልትጨነቅና ራስህን ልትወቅስ ትችላለህ ያለፈውን ነገር ግን መለወጥ አትችልም በዚህ መልክ ራስህን ከማታከትና ከማሰልቸት ይልቅ አዎንታዊ ወይም በጎ የሆኑ መጪ ጊዜያትን ለመፈለግ ሙሉ ኃይልህን ተጠቀም በዛው ሰዓት ልታደረግ የሚገባህን ነገር ማድረግህን አስታውስ ራስህን ስላለፈው ነገር መውቀስህን አቁ ይህ ብሩህና ደስተኛ መጪ ጊዜ እንዲኖር ያደርጋል ሌላው በመታሸት ተዝናና ጥናቶች እንደሚናገሩት የአምስት ደቂቃ ሰውነትን ቆዳን ማሸት ወይም መታሸት ከሰላሳ ደቂቃ የሶምሶማ ሩጫ ይልቅ ከፍተኛ ጥቅም ለጡንቻዎቻችን እንደሚሰጥ አረጋግጠዋል መታሸት የተጠራቀመን የሰውነት ቅባት እንዲበተን የጓጎለ ሰውነት እንዲፍታታ ቀኑን ሙሉ ተዝናንተን እንድንውል ያደርገናል ሁልጊዜ ቆዳችንን እንሸው ከስር ጀምረን በረጅሙ ወደ ልባችን ማሸቱ ጥሩም ነው ከተረከዝ ጀምሮ ሽቅብ ቅልጥምህን በመቀመጫ አድርገ እስከ ታችኛው የወገብ ክፍል ድረስ ሸው ከወድህ ከፍ ብለህ ጀምርና ክንድህን አንገትህን ጉሮሮን ደረትህን ጡቶችህን ጡቶችሽን በመዝለል ጀርባህና ትከሻህን ታሽ ከጥቂት ቀናት በኋላ ለውጥ እንታያለ ሕይወትህ ማራኪ እንዲሆን ምግብህ ማራኪ ይሁን የምግባችን ቀለም ከምግብ ማዛና ከጣም የበለጠ ኃይል ባለው መንገድ ለአእምሯችን መልእክት እንደሚልክ ሙከራዎች ያሳያሉ እንደ ምግብ ጥናት አጥኚዎች በተለያየ ቀለም ያሸበረቁ ምግቦችን መመገብ በተሻለ መንገድ እንድንረካ ያደርገናል የምግብ አጥኚዎች እንደሚሉት ቀለሞች ምግቦችን ስለሚያመለክቱ የተለያየ ቀለም ያላቸው ፍራፍሬዎችን አትክልቶችን በሰፊው መርጠን ከተመገምን የተለያዩ ቫይታሚኖችንና ንጥረ ነገሮችን የማግኘታችን እድል ሰፊም ነው በወጥ ቤት ውስጥ አዳዲስ አሰራሮች ፈጣሪ በመሆን ኅብረ ቀለም ያላቸው ፍራፍሬዎችንና አትክልትን መመገብ የምግብ ስሜትህንና ጤናህንም ያሻሽላል በጎችን መቁጠር አቁም በጠዋት ካልጋ ለመነሳት ትቸገራል በየቀኑ እንደ ቡና የመሰሉ ማነቃቂያዎችን ትፈልጋለህ በከፍተኛ የእንቅልፍ ችግር ትሰቃያለህ እንግዲያ ውስጥ የሚከተለውን የመልካም እንቅልፍ አጋዦችን ሞክርም በተወሰነ ሰዓት ወደ አልጋ ሂድ ይህ የአካልህን ሚዛን ይጠብቅልሃል ወደ አልጋ ከመሄድ በፊት በሞቃት ውሃ ውስጥ ተነከር ወደ አልጋ ከመሄድ በፊት የሚያነቃቁ መጠጦች ለምሳሌ ቡና ሻይ መጠጣትን አስወግድ የሚያዝናና ከሆነ ወሲብን አድርግ ወደ መኝታ ቤትህ አየር እንዲገባ አድርግ ሌላው ራስህን ይቅርበል በራሳችን የማንተማመን ከሆን በራሳችን ላይ ሁሉ የከፋ ጠላት እንሆናለን መልካም ባለመሆናችንና ባለማድረጋችን ራሳችንን እንወቅሳለን ይህ ዐይነቱ ወደ ታች የማደግ ሂደት ስለ ራሳችን ያለን ስሜት እጅግ የከፋ እንዲሆን ያደርገዋል ራስህን ይቅር ለማለት ይህን አመለካከት አስወግድ ራሴን ይቅርብያለሁ በል በተቻለ መጠን ይህ አባባልን ደጋግመው በመታጠቢያ ቤት በመኪና ውስጥ በተገኘበት ቦታ ሁሉ ዘምረው ያደረግከው ነገር እጅግ አስደንጋጭ ነበርን የሚገባውን ያህል ራስህን አልወቀስከውምን መውቀስን አቁ ወደ እውነተኛው እምቅ ኃይል ለመድረስ ራስህን ነጻ አድርግ ሌላው በትኩረት ውስጥ ግባ ትክክለኛ ነገሮች ካልታዩ ራስህን ካልገለጽክ ትልቅ ደሞዝና ማራኪ ስኬት ልትቀዳጃ አትችልም በትክክለኛው ቦታ በትክክለኛው ጊዜ ላይ ተገኝ ሊረዱ በሚችሉ ሰዎች ፊትታያቸዋለህ ገጽታህን መልክህን ማራኪ አድርገው ምስልህ ለአንተም ምን ይልሃል ነው ጥያቄው ዘናብ መራመድ የተሻለ የራስ መተማመን ስሜት እንዲኖርህ ያደርጋል እስክታደርገው ድረስ አስመስል ስሜቱ ባይኖርህ እንኳን በበጎ መንገድ ግፋበት ሌላው እስኪበቃ ጩኹ ከፍተኛ የስሜት ውጥረት ሕይወትን በሚገባ እንዳታጣጥም ችሎታህን ይቀንሰዋል በራስ የመተማመን ስሜትህንም ያሳንሳል በመጮህ ውጥረትህን ታስወግደዋለ በመጮህ ውጥረትህን አስወግድ ጸጥ ያለና የተገለለ ቦታ እንፈልግ አፍን በሰፊው ከፍተ የፊትህን የአንገትህን የራስህን ጡንቻዎች ወጥር ሌላው የአካል ክፍልህም አብሮ ይወጣጠራል ከዚያም ቡጢዎችህን በኃይል ጨብጠ አየሩን እየቀዘፍክ በዝምታ ጩ ከዚያም ሙሉ በሙሉ ዘና በማለት ድርጊቱን ደጋግሞ እስኪሳካልህ ድረስ ደጋግሞ ራስህን ስትስቅ ሌላው የፈው ስፏፏቴ ፍጠር አይኖችህን ጨፍነህ በዝምታ በመተንፈስ ተዝናና ውብ የሆነ ወደ ነጭ ሕንፃ የሚያደርስ አብረቅራቂ መንገድ ያለው መልካ ምድር በሐሳብህ ሳል ነጭ ልብስ የለበሰ አንድ ሰው ይቀበልህና ወደ ሕንፃው ይመራል ይህ ቦታ የረፍትና የፈውስ ነው ከክፍሉ መሃል በቀስተ ደመና የታጠረ ፏፏቴ አለ የዚህ ቀስተ ደመና ብርሃን ክፍሉን ሞልቶታል በዚህ ፏፏቴ ስር በእነዚያ ውብ ቀለሞች ውስጥ ስጠምና የሚሰጥውህን ኀይል ይሰማ ከራስህ ጋር ዋህድ በጣም ተዝናንተ መንፈስህን ለውጠ የተኳስክበትን መንገድ እየተከተልክ ወደ ራስህ ተመለስ ሌላው ቀኑን ስማው በአዲስ መንገድ ቀኑን አሳልፍ ከማውራት ይልቅ ቀኑን ሙሉ ያገኛቸው ሰዎች የሚያወሩትን በማዳመጥ አሳልፍ ይህ አቀራረብ የቀኑን ውሎህን ሙሉ ለሙሉ ይለውጥልሃል ከራስ ውጭ የሚወስዳል በህብረተሰባችን ውስጥ ያን ያህል ትኩረት የሚሰጠው ባለመሆኑ የመስማት ተግባር በቀላሉ የሚረሳ ነው በእርግጥ የመስማት ተግባር እየሞተ ያለ ጥበብ ሆኗል ለማውራት ከመጣደፍ ይልቅ ሰዎችን መስማት ዋጋ እንደ ዋጋ እንደ እንዳበረታታቸው እንደ እንደ ይሰማቸዋል በእነሱ ምላሽም ትደሰታለህ ሁሉም አሸናፊ ነው አድምጥና ተማር ሰለባ አትሁን ሰዎች በማይገባ እንደ ተረዱ እንዳላበረታቱ ከአቅም በላይ እንደ ተሰምቶ ያውቃል መልስህ አዎ ከሆነ ራስህን ሰለባ ለማድረግ ፈልገሃል ማለት ነው እየተበደልኩ ነው ብለ የምታስብበትን ሁኔታ ምረጥ ራስህን የሚከተሉትን ጥያቄዎች ጠይቅ ማን ነው የሚበድለኝ ለምንድነው ነው እንዲበድለኝ የምፈቅድለትስ የምፈቅድላቸውስ ይህን ክስተት ለመቀየር ምን ማድረግ አለብኝ ምናልባት ለራስ መቆም ይኖርብህ ይሆናል ወይም የሚበድልህን ሰው ልትቃወመው ትችላለ ወይም ከሁኔታው ሙሉ ለሙሉ ልትርቅ ትችላለ አለመበደልን ልትመርጥ ትችላለህ አድንቅ ማድነቅ የደስታ ቁልፍ ነው በየዕለቱ ሕይወታችን በመጠመዳችን ቆም ብለን ማድነቅን እንዘነጋለን በሕይወታችን የማርነቅን ጥበብ ዘንግተናል ከራስህ ከመጀመር አካልህን አድንቅ ወደ ሌለ ሳይሆን ወዳለ ተመልከት በማዕዱ ላይ ያለውን ምግብ አድንቅ ጓደኞችህን አስበ ለጓደኞችህ ትልቅ የሆነን ዋጋን ስጥ ውስጥ ውበትን ፈልግ ሕይወትህም ውብ ይሆንልሃል በሳምንት አንድ ሁለት መቀነስ ወፍራምና ጎታታ እንደሆንክ ይሰማል ይህን ለማስተካከል የሚረዱ ነገሮች የሚከተሉት ናቸው ክብደት ለመቀነስና የማካካሻ አመጋገብ ለመከተል የሚከተሉትን ቀላል መንገዶች ተከተል በሳምንት ሁለት ኪሎ ለመቀነስ 240 ወይም ከዚያ ያነሰ ካሎሪ ተመገብ 350 ካሎሪን ለመቀነስ በየቀኑ አካላዊ እንቅስቃሴን አደርግ ለግማሽ ሰዓት ያክል ማራኪ የሆነውን ወጥመድ አምልጠው ከልጅነታችን ጀምሮ ለመውደቅ አዘንብለናል ከተላመድን በኋላ በሌሎች ውስጥ የምንወደውንና የማንወደውን የምንለይበት ካርታ እናዘጋጃለን በጉርምስና ወቅት የፍቅር ካርታ እናፈቅራለን የምንለውን የአካልና የስብህና አይነት የሚጠቁም ይሆናል ነገር ግን እነዚህ ካርታዎች ከልጅነት ጊዜ ጀምሮ አብረውን የመጡት አደገኛ ባሕሪዎችን በማጠቃለል ሳናውቀው በጎ ሊሆንልን የማይችለውን ሰው ሊማርኩልን ይችላሉ አደገኛ ግንኙነት ውስጥ ራስን ስታገኘው ከምትፈልገው አይነት ምርጫ ላይ እንዳልሆንክ አጢን ግንኙነቱን አቋርጠ ሙሉ በሙሉ ልዩ ወደሆነ ሌላ ግንኙነትም ተሸጋገር ኪሳራን ተቀበል አንዳንዴ በሕይወታችን ለውጥ ለማምጣት እንፈልግና ሊደርስ ይችላል ብለን የምንፈራውን አደጋ አስበን ለመራመድ እናመነታለን በሕይወትህ ልትለውጠው የምትፈልገው ነገር ምንድን ነው የምታልፈባቸው አደጋዎችስ ለመለወጥ መንቀሳቀስ ቀጣይ አደጋዎችን ሊያመጣ ይችላል መውደቅ መገለል መሳቂያ መሆን መጠላት እነዚህ ነገሮች ካስጨነቁ ራስህን ጠይቅ ኪሳራውን ለመቀበል ዝግጁ ካልሆንክ መቼም ቢሆን የምትፈልገውን አታገኝም። ትንሽ ቢሆንም አንድ ነገር አድርግ ኪሳራውን ተቀብለ በራስ የመተማመን ስሜትህን ከፍ አድርግ ሌላ ደስታን ፈላጊ ሁን ራስህን ከደስታ ፈላጊዎች ጋር ታገኘዋለ ወይስ ባግሮምራሚዎችና ተቋሚዎች የተከበብክ ነህ ደስታን ፈላጊ ነህ ወይስ ደስታ ቤት ድረስ መጥቶ እስኪያንኳኳ ትጠብቃለህ ራሱ አይመጣም ስለዚህ አንተ ሄደ ልትፈልገው ይገባሃል የሚያስደሱትውንና ፍሳ የሚሰጡን ነገሮች ፈልግ የመዝናናት ልምድን አዳብር ደስታ በውስጥ ያለ ስሜት ሲሆን ይህን ስሜት መፍጠር የሚቻለው እንዴት እንደሆነ ስታውቅ ይህን ልምድ ደግሞ ደጋግመህ ታደርገዋለ ሕይወትህ አስደሳች እንዲሆን ከጠበክና ደስታን በትጋት ከፈለግ ታገኘዋል በስሜት ውጥረት የተሞላውን ስብህናን እወቀው የሚለው ሌላው ነው የስሜት ውጥረት ሲገጥም ምን ታደርጋለህ ትጫዋለ ቸኮሌት ትበላለህ፣ ትገለላለህ ራስ ምታዝ ይሰማሃል የስሜት ውጥረት እንዲዳብር የሚያደርገው ምንድን ነውስ የሥራ ብዛት ሥራ መፍታት ቤተሰብ የሚጠብቅብህ ነገር የገንዘብ ጥያቄ ለራስ ጊዜ የማጣት ወይም ጓደኝነትን ማጥበቅ በሳምንት ውስጥ የስሜት ውጥረትህን የምትመዘግብበት ማስታወሻ ይኑር መንስዎቹ ናቸው ብለ የምታስባቸውን መዝግብ መቼና የት ነው ይሄስ የሚከሰተው ነው ጥያቄው ምን ይመስልሃል ቁዘማ ቁጣ ድካም ምላሽ የምትሰጥበት መንገድስ ምንድን ነው የስሜት ውጥረት የሚከሰትበትን ሁኔታ በማጤን የስሜት ውጥረትህን መፈወስ ትማራለ የምቾት ቦታህን አስፋ እያረጀን ስንሄድ የልማድ ፈጣሪነታችን እያየለ ይሄዳል ለዐሥር ዓመት ያክል ወደ ኋላ ተመልከት ያኔ አሁን የምታደርገውን ምን አስደሳሽ ነገር አድርግሃል ነው ጥያቄው ትፈጽማቸው ከነበሩ ድርጊቶች ውስጥ አሁን የምታደርጋቸው የትኞቹን ነው ዝርዝራቸውን አስቀምጥ እነዚህን ነገሮች ማድረግ ለምን አቆምክ ዐሥር ዓመታት ወደኋላ ተመልሰ ይህን ሂደድገም በተቻለ መጠን ወደኋላ ተመለስ ካስቀመጥካቸው ዝርዝር አንዱን ምረጥ እናድርገው ምን ተሰማ ሌላም ምረጥ አሰልችው ክልል በመውጣት ምቹ ስፍራን አስፋ አዲስ ኃይልና የብቃት ስሜት ታዳብራል ሌላው ራስህን ተቀበል ነው ክብደቴን ለመቀነስ ፈተናውን ለማለፍ ብዙ መጽሐፍትን ለማንበብ ጥሩ ወላጅ ለመሆን የተሻለ ሥራ ለማግኘት እፈልጋለሁ ከዚያ ራሴን ወዳለሁ የተሻለ ሰው ሆኖ ለመታየት የተሻለ ስሜት ለማሳደር የተሻለ ሰው ለመሆን እፈልጋለሁ በል አቁም ሌላኛው ነው ራስን በዚህ መልክ እንዲያስብ ከፈቀድክለት ራስን በምንም መንገድ መቀበል አትችልም ምክንያቱም ሊመጣ የማይችል ፍጹም የሆነ ጊዜ እየጠበክ ነው በራስ ካመንክ ልዩ አስደሳች ድንቅ በመስታወት ራስን እየተመለከትህ እወድሃለሁ በለው ይህን ደጋግመው ስሜትን ስሜትህን መግለጽ በሕይወትህ ውስጥ የምትፈልገውን ለማግኘት የሚረዳህ መንገድ ነው ነገሮችን በጥልቀት የሚያፈቅሩ ሰዎች ደስተኞች ሃያሎችና ተመሳጮች በመሆናቸው ሀፍረት የለባቸውም ጥልቅ የፍቅር ስሜት ከራሳችን ይነሳልንና ኃይላችን ማራኪና ገንቢ በሆነ መንገድ ጥቅም ላይ እንዲውል ሊያደርገዋል ስሜትህን ለማሳየት አትፍራ ኮኮብህን ተከተል ደመነፍሶችህን እመን ተማ ላይ ተመሳጩን ዓለምም ይመልስላል በርካታ ሐፍረትን አስወግድ በሕይወቱ ውስጥ ጥልቅ ፍቅርን ፈልግ እንድታደርግም የምትፈልገው ነገር ምንድን ነው ለሕይወት የሚኖር ፍቅር አፍቃሪ ሕይወትን ይፈጥርልናል ሌላው ጤነኛና ጥሩ ሰውነት እንዲኖርህ የምትወስዳቸው አምስት እርምጃዎች ናቸው ዛሬ የምትበላው ነገር ምን እንደምትሆን ይወስናል ጤናችንን ደህንነታችንን የምንመገበው ምግብ ላይ የተመሰረተም ነው ለፋብሪካ ወይም በፋብሪካ የተሰሩና የተጣሩ ምግቦችን አትውሰድ በቀን ውስጥ ቢያንስ ስድስት ብርጭቆን ውሃን ጠጣ በተቻለ ጊዜ ቢያንስ አንድ ወይም ሁለት ማይሎች ያክል የእግር ጉዞን አድርግ የአልኮል መጠጥን አቁም የአካልህን ቅርጹን ጠብቅ ቀጥ ብለ ትከሻህን ሳታጎብጥ ሆድህን ሳትነፋ ተራመድ ውስጣዊ ጥበብህን እመነው በቅራኔ ወይም በግጭት ውስጥ ስትሆንና አስቸጋሪ ውሳኔ የሚጠይቅ ሁኔታ ሲገጥም ለእርዳታ ወዴት መሄድ እንዳለብህ ሲቸግርህ በውስጥ የተቀበሩ መልሶች እንዳሉ በፍጹም አትዘንጋ አልፎ አልፎ የማንጠቀማቸው ጥልቅ ስሜቶችና ችሎታዎች የታደልን ድንቅ ፍጥሮች ነን ተግባራዊነታቸው ሌላኛው ነው ዘና ብለህ በዝግታ ሆነ ተንፍስና ዐይኖችህን ጨፍን ለአእምሮ ችግርህን አቅርብና ውስጣዊ ጥበብህን እንዲመራህ ጠይቀው አዳምጥና ጠብቅ የሚመራህ አንድ ነገር ልትሰማ ወይም ልታይ ትችላል ለውጥ ላይሰማ ይችላል እርዳታ ግን ይቀርብልሃል ዐይኖችህን ግለጥና እውነት እንደሆነ እመን የውስጥ ጥበብህን እመን ሌላኛው አውጣው ይላል አሉታዊ የሆኑ ስሜቶችን በእግር ጫማ አማካኝነት እንዲወጡ ማድረግ ስሜቶቻችንን ነፃ የምናደርግበት አንዱ በጎ የሆነ መንገድ ነው ይህ መንገድ ሁለንተናዊ በመሆኑ ከልጆች መንፈራገጥ እስከ ዝግ ብሎ መሮጥና ማራኪ ጭፈራዎች ድረስ ስሜቶች የሚገለጹበትና ክስተቶች የሚቀረጹበት መንገድ ነው ንዴት ጸጸት ተስፋ መቁረት ተሰምተዋል ርገጠው መሬቱን ኃይለኛ ድምፅ እስቲያወጣ ድረስ እርገጠው ከወገብህ ቀጥ ብለ ከጉልበት ታጠፍ እጆችህን እግሮች እንዲዝለፈለፉ አድርግ በዝግታ እየዘለልክ በሁለት እግሮች ወለሉን ምታ ከወገብህ በታች ዘና እንዲል እንዳልክ ቆይ መሬት ባረፍክ ቁጥር ኦ ኦ የሚል ድምፅ አሰማ ይህ ደጋግምህ ሞክረው እፎይታን ታገኝበታል በጎ የሆኑ የወላጅነት ክህሎቶች ይኑርህ ልጆችን ማሳደግ ድንቅ ነገር ቢሆንም ችሎታ የሚጠይቅ ልምድ ነው ስነ ማስያዝ ትኩረት ሊሰጠው የሚገባ መንገድ በመሆኑ ለተግባራዊነቱ የምንንቀሳቀስበት መንገድ ከልጃችን ጋር ያለውን የግንኙነት አይነት የሚወስንልን ነው ስለ ወላጅነት አልተማርንም ክሂሎችንም መቅሰም ያለብን ወደ ሙያው ስንገባ ነው ያም ሆኖ መንገዳችንን የሚያመቻችልን ጥቂት እርምጃዎች ይኖራሉ ግንኙነታችን ከተቋረጠ ምን ሊሆን እንደሚችል በመተንተን መመሪያዎችን አስቀምጥ ተስማሚም ሁን ጊዜን ስጥ መጥፎ ባሕሪ ብቻ የትኩረት ምንጭ ሊሆን አይችልም በጎን ነገር ፈልግ ጥሩ ሲሠራ ማመስገን ማበረታታት ከቅጣት ይልቅ የተሻለ ውጤት ይኖረዋል ቅራኔዎችን መፍታት ተማር ደስተኛ ያልሆኑ ጥንዶች መከራከር አፍራሽ ተግባር እንደሆነ አድርገው እንደሚገምቱ ጥናቶች ይጠቁማሉ ይህ እውነት አይደለም ቅራኔ በግንኙነት ውስጥ ያለ ነገር ሲሆን እንዴት አድርገን ልንፈታው እንደምንችል ማወቅ አለብን ተደራደር ችግሮችህን በፍጥነት ከእጅ እንዲወጡ አትፍቀድላቸው የምትወራወራበትን ጊዜ ምረጥ ቁጣ እስከሚያልፍ ድረስ ጠብቅ አትንቅፍ አትበል ስሜትህን ብቻ ግለጽ በጎሁን እርስ በርሳችሁ አትገላለቡ! በደንብ አዳምጥ ጓደኛ ስላለችው ስላለው ነገር የምላሽ አስተያየት በመስጠት እንደ ገባህ አሳይ ልዩ በመሆንህ ተደሰት ከሌሎች ጋር ፈጽሞ የተለያየ መሆን ይሰማል የማትገጥም መስሎ ይሰማል ሁሉም ሰው ልዩ ነው ልዩነትን ከመደበቅ ይልቅ ኩራበት የተለየ የምትሆንባቸውን የተለየ ስሜት የሚሰጡህን ቦታዎች ፈልግ እዛ የግልህና ልዩ የሆነ የፈጠራ ስራን ልትሰራ ትችላል እናም ወፍራም ድምፅ ትልቅ አፍንጫ ግራ የሚያጋባ ልምድ የተንጨባረረ ጸጉር ቢኖር ዐይነ አፋር ብትሆን ወይም ምንም ብትሆን ልዩ በመሆን ተደሰት መቼም ቢሆን መጣጣም የማትችል መስሎ ከታየ እነዛን ልዩ የሚያደርጉን የተፈጥሮ ስጦታዎች አስብ ፈልግ አግኝ እነሱ ናቸው የአንተ ልዩ ምርጥና ብቸኛ ስጦታዎች እናም ተደሰት አመስጋኝ ሁን ብዙ ጊዜ ግንኙነታችን ከሚያበረታቱና ከሚደግፉልን ሰዎች ጋር ነው ችግሮችህን የምታካፍለው ጥሩ ጓደኛ አለ ሁልጊዜ ሊያዳምጥ ፍቃደኛ የሆነ ሁሌ ሊያግዝህና ሊረዳ ዝግጁ የሆነ ሰው አለ የሚያግዙህን የሚረዱህን ሰዎች ታመሰግናለ ጥሩ ሰዎች ማቆየት ቀላል ነገር ነው ለሚደግፉ ሰዎች ምስጋና አርናቆትን መስጠትን አትዘንጋ እነዚህ በሕይወትህ በጣም አስፈላጊ ሰዎች ናቸው ፈጽሞ ማመስገንን እንዳትዘነጋ አካል ብቃትና ክብደት ለመቀነስ ተጓዝ ጥናቶች እንደሚያመለክቱት በቀን ሁለት ጊዜ ለ15 ደቂቃ ያህል በእግር ከተጓዝን በአመት ቢያንስ 8 ኪሎ እንቀንሳለን ተደጋጋሚ የእግር ጉዞ የልብ በሽታዎችን የደም ግፊትንና ጭንቀትንም ይቀንሳል ይከላከላል አካላዊ ብቃት ይኑርህና ደስተኛውን ይህ ለደስታ ከሁሉ ቀላሉ መንገድ ነው ፍቅርን መስጠት ልመድ አንዳንዴ ጸባዩ ጸባዩ ትንሽ ቢስተካከል ለወደው ለወዳ ትችል ነበር ብለህ ብለሽ አስበ አስበሽ ታውቃለ ታውቂያለሽ ለፍቅራችን የምናወጣቸው መመዘኛዎች ቅድመ ሁኔታዎች ምን ፊናቸው ከእኛ ምን ይጠበቃል ቅድመ ሁኔታ የሚጠይቅ ፍቅር ሁልጊዜም በግንኙነቶች ላይ ውጥረትን ያስከትላል ነፃ ፍቅር ግን የሰጪውንም የተቀባዩንም ልብ ይከፍታል ካለምንም ቅድመ ዝግጅት መውደድን ተማሩ ሰዎችን እንዳሉ ውደዷቸው አንድ ሰው ቢሰለቻችሁ እንኳ ለራሳችሁ እንዲበሉ እንዲህም ሆነ በአንተነትህ እወድሃለሁ ያ ዐይነቱ ፍቅር የቅርባይነትንና ሰላምን ያጐናጽፋል ሐሳብህን አስተሳሰብህን ቀይር እውነት ነው ብለ ያሰብከው ነገር ሁል ጊዜ ለአንተ እውነት ይሆናል ሕይወትን ለመቀየር እምነትህን መቀየር ይኖርባል እስቲ ስለ ራስ የምታስባቸውን ሦስት አሉታዊ ነገሮች ጻፍ እኔ በዚህ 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 ጥሩ አይደለውም በል አሁን ደግሞ እነዚህን ሐሳቦች በመቀየር ገንቢ ወይም አሁንታዊ ነገሮችን አስቀምጥ ለምሳሌ እኔ አሁን ባለውበት ሁኔታም ብቁ ነኝ በዚህ አይነት መልስ ሦስቱንም አሉታዊ ስሜቶችን አፍርሳቸውና ተጋፈጣቸው አእምሮን ለውጥ ሐሳብህን ለውጥ አንተ ልዩና አስገራሚ ሰው ሁሌም ተማር ከትምህርት ቤት ስለ ትምህርት አያበቃ ትምህርት ያለህን አቅም በሙሉ ልትጠቀም የሚያስችል የሕይወት መንገድ ነው ፈጽሞ መማር አናቆምም ሁልጊዜ አንድ አዲስና የሚማርከን ነገር እናገኛለን። አዲስ ሙያ መማር ጊዜ ያስፈልጋል ያስፈራል ግን ቢሆንም ሁል ጊዜ ወደ አዲስ ቦታ ስንገባ ይህንን ማድረጋችን የማይቀር ነው ተጨማሪ ስልጠና ተጨማሪ ትምህርት ውሰድ የማታ ትምህርት ተማር ማንኛውንም ጥንካሬን ሊያዳብርልህ የሚችል አዲስ ፍላጎት ከመጣብህ ቀጥልበት ማስተዋልህ ማዳመጥህን ቀጥልበት አእምሮን ንቁ እንዲሆን አድርግ መቼም ቢሆን ለትምህርት ልታረጃ አትችልም። ለተልኮ ሚዛን ኑርህ ብዙ ሰዎች ከጊዜ ወደ ጊዜ ከሩጫ ውድድር ራሳቸውን ያገላሉ አንዳንዶች ከከተማ ወጣ ያለ ቦታ ሄዶ በመኖር ሲረጋጉ ሌሎች ደግሞ የሚያረካቸውን ሥራ እየሠሩ በአነስተኛ ክፍያ ውስጥ ይኖራሉ ሕይወትህ ትርጉም እንዲኖረው እና አቅጣጫ መቀየር ከፈለግ የራስህን ሁኔታ መርምር የሚከተሉትን ጥያቄዎችም ጠይቅ ተልኮዬን እንዴት አሳካዋለሁ ወጪዬን በምን እሸፍናለሁ ሕይወቴን እንዴት አመጣጠናለሁ ሐሳብህን ሁሉ በወረቀት አሳርፈው ሐሳቦችህ ይፍሰሱ ምናብህን አሰራው! አማራጮችን ፍጠር መለወጥ የሚቻል ነገር ነው ብዙም ብዙዎች ደግሞ አድርገውታል ሌላኛው ተረጋጋ ነው ጭንቀት ሲበዛብን ወይም ድብርት ስሜት ብዙ ጊዜ ወደሚቀርቡንና ወደምንወዳቸው ሰዎች እንሄዳለን ይህን እንዴት ማቆም እንችላለን የአእምሮ ሁኔታ እጢንና አፍራሽ ነገሮችን አስወግድ ይህን ለማድረግ ተረጋጋ በምናብ ልክ ቀይ መብራት እንዳበራ አስብ ያኔ ምናባዊ ምልክት የመንፈስ መረበሽህን ለአፍታ ቆም እንዲል ያደርገዋል በአስቸኳይ የሚያስፈልጉ ነገሮች አስባቸው ከሰው ማውራት ለብቻ መሆን ሻይ መጠጣት ማዘንና የመሳሰሉት እናም በዛን ጊዜ የምትፈልገውን ተረጋግተ መጠየቅ ትችላለ የምትወዳቸውም ሰዎች ምላሽ ሊሰጡ ይችላሉ ገዳምህን አዘጋጅ ተዝናና ዐይኖችህን ዝጋና አንድ ውብ የሆነ ተፈጥሮን አስብ ባሕር ሜዳ ተራራ ጸጥ ያለና የሚያዝናና ብቻ ይሁን ጥቃቅኑን ነገር ሁሉ አስተውል ድምፁን ማዛውን አሁን አንተ ሊሆን የምትፈልገውን ነገር ጨምርበት መጠለያ ቤት ዋሻ ቤተ መቅደስ ወይም በብርሃን ብቻ ከበቦ ይህ ሁልጊዜ ደህንነትና እርጋታን የሚሰጥ ልዩ የሆነ ያንተ ቦታ ብቻ ነው ቀኑ የተጨናነቀ ሲሆንብህ ወደዚህ ቦታ ለረፍትና የጥቂት ሴኬንዶች መንገድ እምቢሆን ነውና በቅጽበት ትታደሳለ እፎይ ትላለህ እምቢ አይሆንም ማለት ልመድ አድካሚ የሆኑ ጸባዮችን አስወግድ ለሁሉ ነገር እሺ ማለት አቁም አስብበት ይህን ማድረግ እፈልጋለሁ ምን ያህል ጥረት ይጠይቀኛል ብዙ በተለማመድከው ቁጥር እምቢ ማለት በጣም ይቀላል ሰውሁን ፍላጎትን ፍላጎትህን ግለጽ ብትሻ እርዳታን ጠይቅ አንተ ልዩ ሰው አይደለህም ወይም አይደለሽም ሰዎች እገዛ ያስፈልጋቸዋል ለሕይወትህ አመዛዝን ሥራ ብቻ የመንፈስ የአካልም ድካምን ያስከትላል መዝናናትና ጨዋታ ጥሩ የኃይል ሙላት ናቸው በየቀኑ ለእረፍት ጊዜ ስጥ ሁሉን ሥራ አቁመ አረፍ የምትልበት ጊዜ ያስፈልጋል ሌላኛው አረፍ በል ነው ረፍት ያስፈልግሃል ዛሬ ምን ትሠራለ እየተሯሯጥክ ነው ሕይወትን ለማሳካት ትጣደፋለ ምንም አያስገርምም ትሰራለ ቴሌቪዥን ታያለ ልጆች ታሳድጋለና የመሳሰለው አረፍ በል ለአንድ ሀፍታ ሰዓትን አቁመው የቀን ተቀን ስራን ቆም አድርገው ጸጥበል ፈጽሞ ምንም አትስራ ዝም ብለህ ቁጭ በል ይህን ለአምስት ደቂቃ በየቀኑ ለሳምንት ያህል ሞክር መጀመሪያ ከባድ ሊመስል ይችላል ቀስ በቀስ ግን ትለምደውና ደስ ይልሃል ሰዓትህን ቆም የማድረግ ልምድና አዳብር ተደሰት ብዙዎቻችን ጭንቀታሞች ነን ከሳቅንም በመከራ ነው እንዴ ለምንድን ነው ደስተኛ የማንሆነው ይህ ሁሉ አጋጣሚ ያለን ሰዎች ለመደሰት የማይፈነቅሉት ድንጋ የለም ገንዘብ ወሲ ሙያ ጋብቻ ፍቺ መጠጥ ሙዚቃ ሌላው ቀርቶ ሀያ ይወስዳሉ ይህ ደስታን ፍለጋ እኮ ነው መደሰት የሰው ባህሪ ነው ይህን አምነን ራሳችንን ማዘጋጀት አለብን ለራሳችን መፍቀድ አለብን መደሰት ይገባኛል በልና ዘምር ዝፈን ጩህ ስሜቱን ለማምጣት ሞክር ለደስታ ቅድሚ ያዘጥ ቁጥር አንድ ጉዳይ መደሰት ይሁን ባለ ሁሉ ተደሰት አመስጋኝም ጥሩ ለመሆን ሞክር አይን ለዐይን ስትታያይ አይንህን ቶሎ በፍጹም አትስበር ያልተሰበረ የዐይን ላይን መታያየት ጥሩ ስሜትን ይፈጥርላል። በውይይት ጊዜ ቅርበትን ፍጠር እኛ እያልክ ማውራትህ ሌላውን የቀረቤታ ስሜት እንዲሰማው ይረዳል በአብሮነት የሌሎችን ስሜት መረዳትህን አሳይ ለምሳሌ በውይይት ጊዜ ገብቶኛል ትክክል አዎ በጣም ጥሩ ነው የሰራው እና የመሳሰሉትን በማለት ጥሩ ወላጆችም ይህን አይነቱን መንገድ ነው የሚጠቀሙ ከልጆቻቸው ለማግባባት ምላሽ ካጣ ማበረታቸው ምስጋናው ተመስጋኞች ካልገባቸው ሁኔታውን አጢ ነው ሌላው የመንፈስ ሙላትን ፍጠር ገም ገንቢ የሆነ የዓለም የተትረፈረፈ ሀብት በሙሉ የኔ ነው የሚል ስሜት አሳድር ይህን በጎ ሐሳብ ለራስ ነገረው መጀመሪያ ላይ ባታምነው አትጨነቅ ብቻ በለው እነዛ አፍራሽ ሐሳቦች እየጥፉ ምንም ርባና ያለው ነገር አያመጡልህም ውጣና ተመልከት የመንፈስ ሙላትንና ሀብትን ስኬትን የሚያመጡልን ነገሮች ታያለ የትም ቦታ ናቸው የዓለምን ሙላት አስተውልን ሁሉ ነገር የተትረፈረፈ ነው ቲማቲም አፍርጥና ውስጡ ምን ያህል ፍሬዎች እንዳሉ ተመልከተ እነዛ ሁሉ ሕፃናት ከአንድ ቲማቲም ውስጥ ናቸው ዓለም በተፈጥሯ ብዙ ታመርታለች አለመመጣጠንና እጥረትን የምንፈጥረው ራሳችን ብዙ በፈለክ ቁጥር ከነበረ የተሻለ ታግኛል። የሕይወትን ቁም ነገር አግኝ ስኬት ለአንተ ምን ትርጉም ይሰጠሃል የምትፈልገው ምንድን ነው እድገት ዕውቅና እርካታ ደህንነት ሰላማዊ አምሮ እስቲ ለአንተ አስፈላጊ ወይም ዋጋ ያላቸው የምትላቸው ሰዎችና ነገሮችን መዝግብ በሌሎች ላይ ስታየው ዋጋ የምትሰጠውን ባህሪ ማሰብ ይጠቅም ይሆናል ቅንነት ለዛ በጎ ሐሳብ ብስለት ትዕግሥት ተነሳሽነት ፍላጎት ይቅርባይነት ምልውነትና የመሳሰሉትን የመረጥካቸው በሙሉ የአንተ ቁም ነገሮች ናቸው ስኬታማ ለመሆን የምትሻ ከሆነ እነዚህን ነገሮች በውስጥ ኮትኩተ ሊያድጉ ይገባል እነዚህ ሴቶች ከጎደሏት ሕይወት ፈጽሞ ከንቱና ውጤት አልባ ትሆናለች ሕይወትን የምትለውጠባቸው ስልሳ መንገዶች ከሊንዳ ፊልድ ነው። ይህንን መጽሐፍ እንዲህአንብበን ጨርሰናል ቻናላችንን ሰብስክራይብ ላይ ኮመንት ሼር ያድርጉ እናመሰግናለን እንቀጥላለን